ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ አይብና ጎመን ነው። እንዴት እንደሚሰራ አይብ ሰርቻ ሳይቻችኋለሁ፣ ጎመንም እንዴት እንደሚሰራ ሰርቻ ሳይቻችኋለሁ። ዛሬ ፕሮሰሱን ብቻ ነው ማሳያችሁ። እዚህ ጋር አይብ አለኝ፣ እዚህ ጋር ጎመን አለኝ። ጎመናችሁን መጀመሪያ ታጥባላችሁ፣ ከዛ ትቀነጥሳላችሁ፣ ይቅርታ ታጥባላችሁ፣ ከዛ ትቀቅሉታላችሁ። ቀቅላችሁ በጣም ትከትፉታላችሁ ወይም ደግሞ በማሽን እንደዚህ ታደቁታላችሁ። በእጃችሁ ላይ በእጄ ነው ያደቀኩት። እናንተ በማሽንም በእጅም በፈለጋችሁት ማድቀቅ ትችላላችሁ። እንደዚህ ይመጣላችኋል። የቀለጠ ቅቤ ያስፈልገናል፣ ሚጥሚጣ ያስፈልገናል። ሚጥሚጣ በቤት ውስጥ አዘጋጀሁት ነው፣ ቪዲዮ አለ፣ እሱ ማየት ትችላላችሁ። እዚህ ጋር ኮረሪማ ያስፈልገናል፣ ጨው ያስፈልገናል። ወደ አሰራሩ እንሄዳለን። እሺ ይኸውላችሁ፣ መጀመሪያ አይባችን ነው የምንሰራው። አይባችን በጣም ምርጥና አሪፍ ሚጥሚጣ ያለው አይብ ከለር ያለው አይብ ስትሰሩ ምን ታረጋላችሁ? መጀመሪያ ትንሽዬ ጨው፣ ብዙ አጨምሩ። ከዛ ምንድነው የምንጨምረው? ሚጥሚጣ እንጨምራለን። በጣም ታይኒ ትንሽዬ ኮረሪማ፣ ብዙ አጨምሩ። ከዛ ምን እናረጋለን? ይሄንን ሚክስ እናረጋለን፣ እንደባለቃለን ማለት ነው። ይሄንን በደንብ አድርገን ሚክስ እናረጋዋለን። እንደዚህ አድርገን በደንብ እናሸዋለን ማለት ነው። ከዛ ምርጥና ከለር ያለው ይሰጠናል። እሺ ይኸውላችሁ፣ እዚህ ጋር እንደዚህ ሚክስ አድርገን ነው ማለት ነው። ሚጥሚጣው ትንሽዬ ነው እንትን የምትጨምሩት፣ ኮረሪማ ብዙ አጨምሩ። ከዛ ምን ጨምራላችሁ? ቅቤ ጨምራላችሁ። በቃ ቅቤያችንን ሚክስ እናረጋለን። ከዛ ቀጣዩን አብረን እናያለን። እሺ ምን ታረጋላችሁ? ጎመናችሁ እንደነገርኳችሁ ትቀቅሉታላችሁ። ከዛ ከፈለጋችሁ በማሽን ግን መጀመሪያ ውሃውን ትጨምቁታላችሁ። ከዛ በማሽን ትፈጩታላችሁ ማለት ነው። በዛ ደግሞ በደንብ አድርጋችሁ ትከትፉታላችሁ። ከዛ ምን እናረጋለን? ጨውን ጨምራለን። ኮረሪማ ያስፈልገናል። ከዛ ሚጥሚጣ ትንሽ ያስፈልገናል። ከዛ ይሄንን ምን እናረጋለን? ሚክስ እናረጋለን። ይሄንን እንደዚህ አድርገን በደንብ ሚክስ እናረጋለን ማለት ነው። በደንብ ታርጉታላችሁ። ከፈለጋችሁ ደግሞ በእጃችሁ መጠቀም ትችላላችሁ። እንደዚህ በደንብ አድርጋችሁ ሚክስ ታረጉታላችሁ። ከዛ እንደዚህ ጨው እንጨምራለን። ከዛ ይሄን በደንብ እንደዚህ እንደባልቃለን። እሺ ከዛ ምንድነው የምታደርጉት? ኮረሪማ፣ ሚጥሚጣ፣ ጨው ጨምረን ከዛ ምንድነው የምናደርገው? ቅቤያችንን ጨምራለን። ቅቤያችንን ሚክስ እናረጋለን ማለት ነው። ይሄንን በደንብ አድርገን እንደዚህ እናደርገዋለን። በቃ ስታደቁት ልክ እንዲህ በጣም ምርጥና ይመጣላችኋል ማለት ነው። በቃ እንዲህ እናረጋለን በደንብ አድርገን። ሚጥሚጣ ካነሰው ሚጥሚጣችሁን ትጨምራላችሁ እያያችሁ፣ ጨውንም እያያችሁ ትጨምራላችሁ። ዋው አያችሁ እንዴት እንደሚያምር ያውሲ። በቃ ምርጥ በጣም ተወዱታላችሁ። ቅቤ ትንሽ አንዳንድ ሰው ቅቤ በጣም ሲበዛ አይወድም። አንዳንድ ሰው እንደ ራሳችሁ መጠን ታረጋላችሁ ማለት ነው። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ፣ ጎመንና አይቤው እንደዚህ ተሰርቶ ምርጥ ነው። በጣም ቀላል ነው። እንደነገርኳችሁ አርጋችሁ መስራት ነው። ቀላል ነው። እንደዚህ በቀላሉ በኢዚ የምሰሩ ስራ ነው ማለት ነው። በጣም የማያደክም አሪፍ ስራ ነው። እንደነገርኳችሁ ብዙዎቻችሁ ሲምፕል አርገሽ ሰሪኔ ስላላችሁ ሲምፕል አርገ ይሰራውላችሁ። በጣም ምርጥ ነው። በሌላ ቪዲዮ እስከምንገናኝ ለዛሬ ይሄ ነበረ። በሰፊው ደግሞ ሌሎቹንም አንድ ላይ አድርጌ ደግሞ ሰራላችኋለሁ። ለዛሬ ጎመንና አይብ ይሄን ይመስል ነበረ። በሌላ ስራ እስከምንገናኝ ቻው።